ዶክተር ደብረጽዮን ገብረ ሚካኤል በትግራይ ህዝብና መንግስት ስም ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ፕሬዝዳንት ፌዴሪኮ ቬሌጋስ በጻፉት ደብዳቤ 50ኛው የምክር ቤቱ ስብሰባ በመምራታቸው የእንኳን ደስ አሉት መልእክት ካስተላለፉ በኋላ የትግራይ ህዝብ እየቀጠለ ባለው የጄኖሳይድ ጦርነት ህልውናው አደጋ ላይ መውደቁ አመልክተዋል። የፋሽስቱ የአብይ ቡድን፣ የአምባገነኑ ኢሳያስ ቡድንና ተስፋፊው የአማራ ወራሪ ኃይሎች በትግራይ ህዝብ ላይ ሁለንተናዊ ክልከላ በማኖር የትግራይን ህዝብ የማጥፋት ፕሮጀክት ለመተግበር በመወሰን ሰብአዊ መቅዘፍት እንዲፈጠር መንቀሳቀሳቸው አብራርተዋል። ፕሬዝዳንቱ አሁን እየተካሄደ ባለው የምክር ቤቱ 50ኛው ስብሰባ በትግራይ ላይ ያተኮሩ ሁለት ጉዳዮች ለውይይት መቅረባቸው ያመለከቱት ዶክተር ደብረጽዮን አንደኛው በኤርትራ ጉዳይ ላይ የተሰየመው የልዩ ሪፖርተር ላይ የመወያየትና በትግራይ ጉዳይ የተፈጸመው መጠነ ሰፊ የሰብአዊ መብት ጥሰቶች ላይ ምርመራ የሚያካሂደው የተመድ የሰብአዊ መብት የባለሙያዎች አጣሪ ኮሚሽን የቃል ሪፖርት የማዳመጥ ጉዳይ እንደሆነ አስረድተዋል። የትግራይ ህዝብና መንግስት እንዲሁም የኢትዮጵያ ወዳጆችና አጋሮች ምንም እንኳን የፖለቲካ ልዩነቶችን በፖለቲካዊ መንገድ ለመፍታት ተደጋጋሚ ጥሪ ቢያቀርቡም ጥረቱ አውዳሚውን ጦርነት ለማስቀረት ሳይችሉ መቅረቱ ያመለከቱት ዶክተር ደብረጽዮን ጦርነቱ ዓለም አቀፍ የጦርነት ህግጋትንና ዓለም አቀፍ ሰብአዊ መብት በመጣስ በአስርተ ዓመታት ያልታዩ ዘግናኝ ግፎች እንዲፈጸሙ ምክንያት እንደሆነ ገልጸዋል። ፕሬዝዳንት ዶክተር ደብረጽዮን ምክር ቤቱ በዚሁ 50ኛው ስብሰባው በትግራይ ህዝብ ጉዳይ ላይ አጽንኦት ሰጥቶ እንዲወያይበትና ለ19 ወራት የዘለቀውን በትግራይ ህዝብ ላይ የተፈጸመና እየተፈጸመ ያለውን የሰብአዊ መብት ጥሰቶች፣ ጭካኔ፣ ኢሰብአዊነት፣ የሰው ልጅ ክብርን ዝቅ የሚያደርጉ ተግባራት ስልጣኑን ተጠቅሞ እንዲያስቆም ጠይቀዋል። በኤርትራ ጉዳይ ላይ የተሰየመው ልዩ ሪፖርተር ሪፖርትን በተመለከተ ሶስት ጉዳዮችን ግልጽ አድርጓል ያሉት ዶክተር ደብረጽዮን የሻዕቢያው ሰራዊት ጦርነቱ ከተጀመረ ጊዜ አንስቶ በትግራይ የጄኖሳይድ ጦርነት መሳተፉ፣ አራዊቱ የአምባገነኑ ሰራዊት በተቆጣጠራቸው የትግራይ ግዛቶች ለማመን የሚያዳግቱ ዘግናኝ ግፎች እየፈጸመ መሆኑን ያመለከቱት ፕሬዝዳንቱ ኤርትራውያን በሚደርስባቸው ጭካኔ ሳቢያ በገፍ አገራቸውን ለቀው እንዲፈልሱ እንዲሁም ዓለም አቀፍ ሕግን በመጻረር ሕፃናትን ለወታደርነት መመልመልን ልማዱ አድርጎታል ብለዋል። ዓለም አቀፍ ማህበረሰብ ጨካኙ የሻዕቢያው አምባገነን ቡድን በሕግ እንዲጠየቅ ሞራላዊና ሕጋዊ ግዴታውን እንዲወጣም ጠይቀዋል። ፋሽስቱ የአብይ ቡድንና አምባገነኑ የሻዕቢያ ቡድን ረሃብን እንደ ጦር መሳሪያ በመጠቀም የትግራይን ህዝብ ለማንበርከክ እንደቀጠሉበት የሚያሳዩ መረጃዎች በዓለም አቀፍ ማህበረሰብ እጅ እንደሚገኙ ያስታወሱት ዶክተር ደብረጽዮን ለትግራይ ህዝብ ሰብአዊ እርዳታ እንዳይደርስ ማስተጓጎላቸውን አመልክተዋል። ፕሬዝዳንቱ አያይዞም የሰብአዊ እርዳታ አቅርቦትን በተመለከተ እስካሁን ድረስ ለህዝቡ ከሚያስፈልገው መጠን አንጻር በበቂ ሁኔታ እንዳልቀረበ በደብዳቤያቸው ገልጸዋል። መቀለ የደረሰው የሰብአዊ እርዳታም ቢሆን በነዳጅ እጥረት ምክንያት ተረጂዎች ወደሚገኙበት አካባቢ ለማጓጓዝ እንዳልተቻለም አብራርተዋል። የትግራይ መንግስት ቀደም ሲል እንዳስታወቀው የተመድ ገለልተኛ አጣሪ ኮሚሽንን ስራ የተቃና እንዲሆን ሙሉ ትብብር እንደሚያደርግ መግለጹ አስታውሰው ይህንኑ ትብብር ለማድረግ አሁንም በድጋሜ አረጋግጠዋል። ዶክተር ደብረጽዮን በዚሁ ደብዳቤያቸው ይህንኑ መልእክት ለመላው የምክር ቤቱ አባላት እንደሚሰራጭ ተስፋቸውን ገልጸው ስብሰባው የተሳካና ውጤታማ እንዲሆን ምኞታቸውን ገልጸዋል።